ሰላም ጤና ይስጥልኝ። በመላው ዓለም ለምትገኙት ወንድሞች የክርስቲያን ሆናችሁ ሙስሊም በያላችሁ በሰላማችሁ ዝ ታደርግልኝ። እንዴት ናችሁ? ሁሉ ሰላም ነው? ሁሉ መልካም? እኔ ደህና ነኝ አለሁ አልሐምዱሊላህ። ደህና ናችሁ? እኔ ጠፋሁ፣ በዚህ ሰሞን ብቅ አላልኩም እና እንዴት ናችሁ? ቆይታ እንዴት ነው? ይሄድ እንዴት ነበር? ሁሉ ሰላም ነው? እኔ ጋር አለሁ አልሐምዱሊላህ። እና ለቤት አዲስ ከሆናችሁ ላይክ፣ ሰብስክራይብ፣ ሼር በማድረግ ተባበሩኝ እላችኋለሁ። እና ዛሬ የመጣሁበት ጉዳይ ሁለት ነገሮችን በተመለከተ ነው። ሀሳቤን እንግዲህ ዩቱቤ ላይ ለቅላችኋለሁ። እስኪ ያገኛችሁ ወይም የምታውቁ ሀሳባችን ተጋሩን እላችኋለሁ። እና የመጣሁበት ጉዳይ የሚመስላችሁ ዛሬ የመጣሁበት በአንድ እህታችን ምክንያት ነው የመጣሁት። አንድ እህታችን ያኔ ጠፍታ ነው ያኔ የዛሬው አፋልጉኝ ነው። የምታውቋት ካላችሁ ወይም ያያችኋት ማለት ነው። ምን መሰላችሁ? እሷ ከሀገር የወጣችው 2004 ነው። 2004 ማለት አሁን ወደ 11 ዓመት አካባቢ ማለት ነው። እንግዲህ ብዙ ሀገር ሞከረች። መጀመሪያ ዱባይ ሞክራለች፣ ኦማን፣ ኳተር ምናምን ብዙ ጊዜ ተሞከረላት። ቪዛ አልመጣም ብሎ ብዙ ጊዜ ትምህርቷን ማቋርጣ ቤት ስትጉላላ ምን እያለች በመጨረሻ ሰዓት ተሳክቶላት ወደ ዱባይ ወደ ሳውዲ አረቢያ ማለት ነው። ዱባይ መጀመሪያ ተሞከረ። ያኔ ጓደኞቿ እህቶች ምናምን ብዙ ነበሩ ከእሷ ጋር የጀመሩ ሰርተው 2 ዓመታቸው ኮንትራታቸው ጨርሰው ሲሄዱ ወደ ሀገር ማለት ነው። እሷ ያለችው ያው እዛው ናት፣ እቤት ናት። ያኔ ሲሞክርላት አልወጣላትም ብዙ ጊዜ። ለምን መሰላቸው? እኔ እንጃ። መጨረሻው ደግሞ ፈጣሪ ስል ያው ተሳካ። ደስ ብሎት ቤተሰቡ ሁሉንም ተጫውቶ ተሰብስቦ አብረን ነው ማለት የሸኘናት ማለት ነው። ወደ ሳውዲ አረቢያ ማለት ነው። ሳውዲ አረቢያ ነበረ የመጣችው መጀመሪያ። ሳውዲ አረቢያ ጅዳ ላይ ነበረ የምትሰራው። ያኔ ቤተሰብ እንደሚለው እንደዛ ነው፣ ጅዳ ነው። ከመጣች በኋላ ያው እስከ 6 ወር ምንም አልነካትም፣ ትሰራ ነበረ። እስከ 6 ወር ደግሞ ትደውል ነበር እሷ ማለት ነው። 6 ወር ከሰራች በኋላ 6 ወር የሰራችበትም ልካ ከዛ በኋላ ያው 6 ወር እስከሚሞላ ደውላለች። ብር ራሱ አላከችው መሰለኝ፣ የ2 ወር ነው የ3 ወር ብር ብቻ ነው የላከችው የዛኔ ማለት ነው። ደሞዝም አልሰጧትም ነበር ሰዎቿ ማለት ነው። ከዛ መጨረሻ ላይ ያው ቤቱ እንትን ሲላት መሰለኝ ሰዎቹ ሲያስቸግሯት፣ ሰውም ያስጠፋት ምንም ይበል የሚታወቅ ነገር የለም በቃ ወጥቻለሁ ብላ አንድ ወንድሟ ጋር ብቻ ደውላ ወጥቻለሁ እኔ በቃ ብላ ደወለች። ከዛ በኋላ ሲጠበቅ አትደውልም። ቆየ፣ ሳምንት ቆየ፣ ወር ተቆየ፣ አመት ቆየ ቢባል ምንም ነገር የለም፣ ድምፅ የሚሰማ ነገር የለም። ያው እስካሁን ባለው ሰዓት ማለት እስከ 11 ዓመት የአንድን እናት የልጇን እና እናት አሁን እናቷ ያው የእሷ ድምፅ ሳትሰማ 10 ዓመቷ ሞላ ማለት ነው። 11 ዓመቷ እናቷ እንኳን አለች በህይወት አልሐምዱሊላህ። አባቷ ግን በእሷ ስቃይ ብቻ እያለቀሰ ደጅ ደጁን እያየ በቃ መጨረሻ ላይ ለሞት ዳረገው። አሁን አመት ከምናምን ነው፣ አመት ከግማሽ ሆነው እህታችን አባት ከሞተ ማለት ነው። እኔ ወንድሞቿ የደወለችበት ቁጥር አምጣ ብዬ ብዙ ጊዜ ጠይቂያቸዋለሁ። የመጀመሪያው ነው እንጂ ከወጣች በኋላ የደወለችበት ቁጥርም ሲሞከር አይሰራም። እነሱም ደግሞ አፈላልጉ ብያቸው ነበረ፣ በሀገር በኤምባሲም በኤጀንሲ በኩል ማለት ነው። እዚህ ኤምባሲ እንግዲህ የሚታወቅ ሰው ካለ እንትን እንዳን ብዬ ብዙ ጊዜ ባፈላልግም ሊገኝ አልቻለም። እኔ በቻልኩት አቅም ፌስቡክ ላይም ሼር አረጋት ነበር፣ ቲክቶክ ላይ ኢሞ ላይ በቃ ያኔ ማልጠይቀው ሰው የለም። አንድ ሰው ደግሞ ሞቷል ብሎ ወይም መርዶ ተነግሮት ቤተሰብ ሰምቶ የሞተ ሰው ቢሆን እኮ በሁለት ቀን በሶስት ቀኑ ትረሳዋለህ። የእሷ ግን እኔ መቼም አይረሳኝም። በቃ ቤተሰብን አሳልፋለሁ እረዳለሁ ብላ ነው መጀመሪያ የወጣችው ከሀገር ማለት ነው። በቃ ብዙ መከራ ቢደርስባትም ያው ቤተሰብ ለመርዳት ለመለወጥ ትምህርቷን 8ኛ ክፍል አቋርጣ ወደዚህ ሀገር የመጣችው ማለት ነው። ግን ሳይሳካላት ቀረ። ግን አሁን ያለችበት ይሄ ቦታ ነኝ ብትል ራሱ ሞታለች ራሱ ቢባል እኮ አንድ ነገር ነው፣ ጥሩ ነገር። የሞተ ሰው በሶስት ቀን በሁለት ቀን ይረሳል። እንግዲህ ውይ በቃ ሞተ ተብሎ ማለት ነው። ግን የእሷ እኔ ከእህቶቼም እኩል ስለማያት የእህቶቼን ጓደኛም ስለነበረች ቤተሰብም ስለነበርን ማለት ነው የእሷ ነገር ሳስታውሰው ሁሌ ትዝ ይለኛል። ስደት የእህቶች ስደት ሳስታውስ በጣም ነው እንትን ማለት ነው የሚከፋኝ ማለት ነው። እሷን ሳይ አንዳንድ ፎቶ አንሳ ያው ያኔ በከለር ፎቶ ደግሞ የለኝም። ያኔ በድሮ እንትን ነው መሰለኝ ደብዘዝ ያለ ነው ፎቶ ያለኝ እኔ ጋ ማለት ነው።
ስለዚህ ለማንኛውም እኔ የሆነ የምላችሁ ነገር አጋጣሚ ካገኛችኋት የምታውቋት ከሆነ ወይም ያያት ካለ ማለት ነው እንትኔ ላይ ለጥፋታለሁ፣ ዩቱቤ ላይ ለጥፋለሁ ፎቶውን ማለት ነው። የምትመለከቱት ሁሉ ሚያይ ሁሉ ሼር እያደረጋችሁ በቃ እስኪ እያያችሁ አለች የሚለን ብቻ ነው እኛ የምንፈልገው። ቁጥርም ከስር አስቀምጥላችኋለሁ ዋትሳፕ ላይ ዩቱቤ ላይ ማለት ነው። ስለዚህ እና አሁን እሷ ሰፊ ያኒ ተወልደ ያደገችው ከቡታጅራ 8 ኪሎ ትንሽ ወጣ ብሎ ማለት ነው 8 ኪሎ ሜትር ፕሮጀክት ሜርሲ ወይ ማርታ ወይም የተውን ቀበሌ ገበሬ ማህበር ይባላል ሰፈሩ ተወልደ ያደገችበት ማለት ነው። ስለዚህ እህታችን በጣም ከባድ ነው የእህታችን መጥፋት ማለት ነው። እኔ እውነት እንደ እህቶቼ ነው ሁሌ ማየት አስታውሳታለሁ። ስደስ ይሉኝ እኔ እህቶቼ ራሱ በጣም ነው የምናደደው የእሷ እንትን ካየው በኋላ ማለት ነው። ስደት የሚባል አንዳንዴ ያስቀራል፣ አንዳንዴ ይሳካላል። ከባድ ነው ብቻ በሰው ሀገር እና እንደዛ ነው እላቸዋለሁ። ሰፈሯ እዛ ነው እንግዲህ። እናቷ አለች በህይወት እስካሁን ማለት ነው። ግን እሷ ሁሌ መች ትመጣለች እያለች ደጁን እየጠበቀች እያለቀሰች በቃ አላደ የሚያጽናና ከሌለ ከባድ ነው ለልጁ። ለእሷ ጸጸት ነው። ለምን አጥባ ወይ አሳክማ ወይ ማስታማ ስላልቀበረቻት ያው እሷ በዚህ ዓለም እስካላረፈች ድረስ ምንም የህሊና እረፍት የላትም እናታችን ማለት ነው። ስለዚህ በጣም ከባድ ነው የስደት ነገር እና የምታውቋት ካላችሁ ወይም ያያችኋት ካላችሁ ማለት ነው እህታችን ስሟ ብርቄ ኃይሉ አንደታ ነው የሚባለው። እሺ ስሟ ማለት ነው ብርቄ ኃይሉ አንደታ እና ያገኛችኋት ካላችሁ ቁጥርን ያስቀምጥላችኋለሁ በዚህ መደወል ሼር እያደረጋችሁ ማለት ነው። የእሷ ህይወት በጣም ነው የሚከብደው፣ በጣም ነው የሚያስጠላው። እና ስደት አንዳንዴ ከባድ ነው ለአንዳንዶች ማለት ነው። ለዛ ነው ዛሬ እስኪ ትንሽ አጋጣሚ የሚያያት ሰው ካለ ወይም ያገኛት ሰው ካለ ብዬ ብቅ ያልኩት ማለት ነው። እና እኔ ያለኝ ሀሳብ የዛሬ በእሷ በኩል ይሄ ነበር ብቅ ያልኩት ማለት ነው። ሌላው ደግሞ ሊሲንግ ፓስ ያወጣችሁ ከዛ በፊት ብዙ ጊዜ ነው ካወጣን ምናምን አልመጣልን ማንዴ ደግሞ አያስተካክልን ወይ ምናምን ለምትሉ ኤምባሲ ያኔ የለም ሊላችሁ ይችላል። ግን አሁን እንትን አውጥተዋል፣ ያው እንዳያችሁት ፌስቡክ ላይም ተለጥፏል። ሊሲንግ ፓስ አውጥታችሁ ይዛችሁ የተቀመጣችሁ ሳያመልጣችሁ ጊዜያችሁ ሳትጉላሉ ነገ ከነገ ወዲያ ሳትሉ ባገኛችሁ ሰዓት ያኔ ሊሲንግ ፓስ አውጥታችሁ የምትጠባበቁት ነው ወንድሞቼ ማለት ነው። ቶሎ ብላችሁ ሄዳችሁ በጠዋቱ ወረፋ ይዛችሁ ሲደርሳችሁ ቀነ ቀጠሯችሁ ይዛችሁ ለማሄድ መፈለግ ነው። እና ለማንኛውም እኔ ዛሬ ብዙም ማወራው የለኝም፣ ይሄ ልናገር ብዬ ነው ብቅ ያልኩት ማለት ነው። እና ተወልደ ያደገችው ያው እንዳልኳቸው እዚህ ሰፈር ውስጥ ነው አለ ቪዲዮ ላይ ገብታችሁ ዩቱብ እዛውም ሰፈራችን በዚህ ዳገት ስር ወጥታ እናት አባት እንረዳለሁ ብላ ነበር ወጣችሁ፣ ግን አልተሳካላትም። እስኪ የበላትም የጠጣትም አይታወቅም። ካገኛችኋት እና ምንም ማድረግ አንችልም፣ የፈጣሪ ነው እንግዲህ ምን ሰጣት እኛ እህታችን ማለት ነው። እና ለማንኛውም ያላችሁበት ሰላማችሁ ብዙ ታደርግልኝ ውድ ሀገሬ ልጆች። እና እህታችን ታሳዝናለች እላችኋለሁ። ካገኛችኋት እስኪ ጠቁሙን፣ ቁጥርን ያስቀምጣለሁ ብያለሁ። ሰላማችሁ ብዙ ታደርግልኝ ባላችሁ